እንዴት ናችሁ? ሰላም ናችሁ ሆይ? አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ የምንነጋገረው እንግዲህ ስለ ዲቪ ብዙ ጥያቄዎች መጥተውልኛል። በጣም ብዙ በሰራሁት ቪዲዮ ላይ በጣም ብዙ ጥያቄ ስለመጣ አንደኛ ዌብሳይታቸው ውስጥ ገብቼ ያነበብኩትን ለእናንተ ላካፍል፣ ሁለተኛ ደግሞ የጠየቃችሁትን ጥያቄ በተሻለኝ አቅም ለመመለስ እና አፕዴት የሆኑ ነገሮችን ልነግራችሁ፣ እንደገና ደግሞ ወደፊት የሚሆነውንም ነገር ልነግራችሁ ነው የመጣሁት። እንግዲህ እስከ መጨረሻው አብራችሁ ሆናችሁ እንደተከታተሉ በአክብሮት ነው የምጋብዛችሁ። ከተጠየቁት ጥያቄዎች ማአት ናቸው፣ ግን አሁን በኮሮና ምክንያት ሰው አይገባም። ኮሚኒኬት የሚያደርጉት በዛው በኮንፈርሜሽን እየገባችሁ እያያችሁ በዛ ነው ኮሚኒኬት የሚያደርጉት ያሉት እና ከሄደ አይደለም ቆሟል። ያላ የደረሰኝ ጥያቄ አንዱ ይሄ ነው። ከሴፕቴምበር 9 እስከ ሴፕቴምበር 30 በፈረንጆች ማለት ነው፣ እስከ ዛሬ ማለት ነው መላክ ጀምረዋል። ስለዚህ በዚህ ውስጥ ገብታችሁ ይሄን እዚህ ጋር አስቀምጥላችኋለሁ። በዚህ ገብታችሁ ኮንፈርሜሽን ነንበራችሁን ከታችሁ እዛ ላይ ኢንተር ስታትስ የሚለው ላይ ኮንፈርሜሽን ነንበራችሁን ከታችሁ ኮሚኒኬት እንደሚያደርጓችሁ ቼክ ማድረግ ነው። ኮሚኒኬት የሚያደርጓችሁ ያው የደረሳችሁ ሲደርሳችሁ የተሰጣችሁ ቁጥር አለ ስትሞሉ፣ ያንን በዌብሳይታቸው ገብታችሁ እሱን ኮንፈርሜሽን ነንበር ስትከቱ ነው እንግዲህ ኮሚኒኬት የሚያደርጉት። ስለዚህ ከሴፕቴምበር 9 እስከ 30 ባለው በ2021 መላክ ጀምረዋል፣ ኮሚኒኬት ማድረግ ጀምረዋል። በዛ ላይ ገብታችሁ ቼክ አርጉና መላክ ጀምረዋል። ያቆሙት በኮሮና ምክንያት ነበር፣ በኮቪድ ምክንያት። ስለዚህ አሁን መላክ ጀምረዋል። እዛ ላይ እንዴት እንደምታደርጉ ይነግሯችኋል ማለት ነው። ሌላው የትምህርት ደረጃ ስሞላ ይሄኛውና ይሄኛው አንድ አይደለም፣ ይሄ እንደዚህ ሆነብኝ የምትሉ ደግሞ አላችሁ። መጀመሪያ ሲሞላ ያስመርጣችኋል አይደል? ሃይ ስኩል ነው ዲግሪ ምንድነው የሙያ ማስተርስ፣ እንደዚህም ይመረጡ አሉ። ስትሞሉ እነዛን ትመርጣላችሁ። እነዛን የመረጣችሁትን ከዛ ነው ይዛችሁ እዚህም ላይ መልስም ስትሰጡ ሁለተኛውም ላይ ተመሳሳይ ነገር መሙላት ነው። መጀመሪያ ሃይ ስኩል ነበርኩ፣ አሁን ዩኒቨርሲቲ አንደኛ ዓመት ነኝ። ይሄ እንግዲህ አሁን ላይ ገብታችሁ እንግዲህ ያን ብላችሁ ሞልታችሁ ገብታችሁ የሚሏችሁን መስማት ነው እንጂ ተመሳሳይ ነገር ነው መሙላት ያለባችሁ። ለምሳሌ እዛ ላይ ሃይ ስኩል ኖ ዲግሪ ከሆነ ሃይ ስኩል ኖ ዲግሪ ብላችሁ ሞልታችሁ ከሆነ እዚህም ጋር ሃይ ስኩል ኖ ዲግሪ ያላችሁን የ12ኛ ክፍል ብቻ ይዛችሁ መሄድ ነው የሚጠበቅባችሁ። ዲቪ ለመሙላት ከሚያስፈልጉ ነገሮች 12ኛ ክፍል መጨረስ ነው፣ የልደት ሰርተፍኬት ነው፣ ፓስፖርት ነው። በቃ እነዚህን ይዛችሁ ነው የምትሞሉት አይደለ? ያላችሁን መረጃ ይዛችሁ ያንን መሙላት ማለት ነው። ፓስፖርት በጣም ያስፈልጋል። አዎ ዲቪ ስሞላ እኔ ያለኝ ባለቤት የለውም የሚል ጥያቄም ደርሶኛል። እንግዲህ የሁለታችሁም ነው የሚያስፈልገው ፓስፖርት፣ አንድ በባል አንድ በሚስት ስለሚሞላ የሁለታችሁም ፓስፖርት ያስፈልጋል። የትምህርት ደረጃ ደግሞ አዛ ላይ በመጀመሪያ ስትሞሉት የሞላችሁትን ነው መልሱ እንግዲህ ደርሷችሁ ስትሞሉ መልስ ለሁለተኛው መልስ ስትሞሉ የመጀመሪያ የሞላችሁትን ተመሳሳይ ነገር ነው መሙላት ያለባችሁ። ብዙ በጣም ብዙ ጥያቄ ስለደረሰኝ ማለት ነው። አሁን ኮሚኒኬት እያደረጉን አይደለም ደግሞ ላላችሁት፣ በዚህ ዌብሳይት እነዚህን የምታዩቸውን ጠቅላላ ነገር እነዚህን አውጥተዋል። ግቡና አንብቡትና ታገኙታላችሁ ማለት ነው። ከሴፕቴምበር 9 ጀምረው መልስ መስጠት ጀምረዋል። እስከ ዛሬዋ ቀን ድረስ መልስ እየመጣ ነው። ያኔ ኮሚኒኬት ያላደረጓችሁ በ2021 የደረሳችሁ ማለት ነው፣ ኮሚኒኬት ያላደረጓችሁ መላክ ጀምረዋል። በዌብሳይታችሁ ገብታችሁ ኢንተር ስታተስ የሚለው ላይ ቼክ ስታተስ ገብታችሁ ኮንፈርሜሽን ነንበራችሁን አስገብታችሁ በዛ ምን እንደሚሉ በዛ ነው ኮሚኒኬት የሚያደርጓችሁና በዛ ቼክ አርጉ ነው ምላችሁ ማለት ነው። ሌላው ዲቪ 2023 አሁን ይጀምራል። ዛሬ 30 ነው። ከኦክቶበር እስከ ኖቬምበር ድረስ ይሞላል ማለት ነው። ስትሞሉ የሚያስፈልጋችሁ ነገር የልደት በርዝ ትውልድ ጊዜያችሁን በትክክል ማወቅ ማለት ነው፣ ዓመተ ምሕረቱን ሲደርሳችሁ በትክክል እዛኛውም ላይ ለመሙላት
ፓስፖርት ያስፈልጋችኋል። ፓስፖርት የሌላችሁ ታወጣላችሁ፣ ያላችሁ ደግሞ ኤክስፓየር ያላደረገ 2 ዓመት ቫሊዴት ያለው ፓስፖርት ያስፈልጋል። የትምህርት ደረጃ ሚኒመም ሪኳየርመንቱ 12ኛ ክፍል መጨረስ ነው። ስለዚህ 12ኛ ክፍል የጨረሰ እናም ከዛ በላይ ያለውን ግን በትክክል የትምህርት መረጃውን መጀመሪያ ላይ የሞላውን እዛም ላይ ይሞላል ማለት ነው። እነዚህን ነገሮች ነው የሚያስፈልጋችሁ አሁን ለሚሞላው አሁን ከነገ ኦክቶበር ጀምሮ እስከ ኖቬምበር ድረስ ለአንድ ወር ይቆያል ማለት ነው። ማአት ጥያቄ ነው የመጣው በጣም ብዙ፣ ግን መመለስ የቻልኩት በዛኛው በዲቪ በሰራሁት ላይ ይሄንን ነው ማለት ነው። ምክንያቱም ፓስፖርት የባልና ሚስት ልጆች ምናምን ያስፈልጋል፣ ልጆች ትንንሽ ካልሆኑ በስተቀረ ያስፈልጋል ማለት ነው። ከስር ከእናትና አባት ስር ከሚሞሉ ልጆች አያስፈልጋቸውም። እናትና አባት ግን ያስፈልጋቸዋል ፓስፖርት። የትምህርት ደረጃ 12ኛ ክፍል መጨረስ ነው። 12ኛ ክፍል የጨረሰ ደግሞ እዛም ላይ የሞላውን መጀመሪያ ፎርሙ ሲሞላ የሞላውም ላይ ሲደርሰውም የሚሞላው ተመሳሳይ ነገር ነው ማለት ነው። ስታዛቡ ይበላሽባችኋል። በትክክል ከሞላችሁ ግን በትክክል ይመጣል። 2021 እና 2022 ኮሚኒኬት እያደረጉን አይደለም ያላችሁ ሰዎች ደግሞ ከስብት ከሴፕቴምበር 9 እስከ 30 ባለው መላክ ጀምረዋል። እንዴት እንደ የሀገሩ ሁኔታ እንደ ኮቪድ ነገሮችን ጠብቀው በዛ እየላኩ ነው። በምድር የሚልኩት በደረሳችሁ ኮንፈርሜሽን ነምበር ዌብሳይታችሁ ላይ ግቡና ያው ታውቁታላችሁ www.divilottery.state.gov የሚለው እዛ ላይ ገብታችሁ እሱን አስገብታችሁ ስታተስ ቼክ ስታተስ ላይ ኮንፈርሜሽን ነበራችሁን ታስገቡና በዛ ኮሚኒኬት ያደርጓችኋል። ሁልጊዜም አዳዲስ ነገር የሚልኩላችሁ በዌብሳይታቸው ገብታችሁ ኮንፈርሜሽን ነንበራቸውን ስትከቱ አይደለም ኮሚኒኬት የሚያደርጓችሁ። ልክ እንደዛ አሁንም ኮሚኒኬት ያደርጓችኋል። በዛ ጠብቁ። እስከዛ ግን ይሄው እዚጋም ወጥቶላችኋል። እነዚህን ገብታችሁ አፕዴት የሆኑ አዲስ ኢንፎርሜሽን ነው የለቀቁት። ይሄን ማየት ትችላላችሁ ማለት ነው። አዲሱ ደግሞ ለ2023 ደግሞ ከኦክቶበር እስከ ኖቬምበር ለአንድ ወር የሚቆይ ዲቪ መሙላት ተጀምሯል። ፓስፖርት የ2 ዓመት ቫሊዲቲ ያለው ያላችሁ ኤክስፓየር ለማድረግ 2 ዓመት የሚቀረው እና የሌላችሁ ደግሞ አዲስ ታወጣላችሁ ማለት ነው። የትውልድ ጊዜያችሁን በትክክል ማወቅና 12ኛ ክፍል መጨረስ ይሄ ነው የሚጠበቅባችሁ። በዚህ መሰረት ትሞላላችሁ ማለት ነው። ለዛሬ የተቻለኝን ነው መርጬ ለመመለስ የመጣሁት። በጣም ብዙ ጥያቄ ነው የጠየቃችሁት፣ ግን አንዳንዱ እንደው ለመጠየቅ ካልሆነ በጣም ቀላል ራሳችሁም ልትመልሱት የምትችሉት አይነት ነው። ለዛሬ ይህንን ይዤላችሁ የመጣሁት አብራችሁን ስለ ቆያችሁ አመሰግናለሁ። ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ። ሁሌም ቤተሰብ ሆነን እንድንቀጥል ኮሜንታችሁን አሁንም ከስር ስጡኝ። የተቻለኝን ፈልጌ ማምጣት አለብኝ ማለት ነው። አብራችሁኝ ስለ ቆያችሁ አመሰግናለሁ።